ሰላም ሰላም ለእናንተ ይሁን። እንደምን አላችሁ? እጅግ የተወደዳችሁ ወንድ ውድ ወገኖቼ እንደምን አላችሁልኝ? ይህን ፕሮግራም የምትመለከቱ ሁሉ እንኳን ደህና መጣችሁ። እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። ጌታ ኢየሱስ ጌታ ነው። እንዴት ነው? ሰላም ነው? ሁሉ ወገኖቼ እየበረታችሁ ነው? ቃሉን እየፈለጋችሁ እያጠናችሁ ነው? በእግዚአብሔር በሰማያዊ ነገር እየተበረታታችሁ ነው? እምነቴ ነው እግዚአብሔር መልካም ነው። እግዚአብሔር አምላካችን ይረዳናል። ስሙ የተባረከ ይሁን። ሰሞኑን ከኩዌት በመጣልኝ ጥያቄ መሰረት ስለ አንዲት ሴት ማለትም መጽሐፈ ራእይ ምዕራፍ 12 ላይ ስለምትገኘው ሴት ማውራት ጀምሬያለሁ እና ያንን ሳስበው ግማሽ ሆኖ አገኘሁትኝ። ሐሳቡን ሙሉ ሐሳቡን ለማግኘት በአጠቃላይ መጽሐፍ ቅዱስ የሁለት ሴቶች ጦርነት መሆኑን የሚገልጥ መሆኑን በበለጠ ለማስረዳት እስቲ ዛሬ ደግሞ ሌላኛዋን ሴት እንመልከት። ሌላዋ ሴት አለች፣ ሁለት ሴቶች አሉ። እንዲያውም መጽሐፈ ራእይን ያየን እንደሆነ አንዷ የከበረች ሴት አለች፣ በከዋክብት በአስራ ሁለት እንትን አክሊል ያደረገች። ሌላዋ ደግሞ ወደ ባቢሎን ተብላ የምትጠራው ታላቋ ባቢሎን ተጣለች ይላል። ብዙውን ጊዜ ሰዎች ባቢሎን ነው የሚሉ። ኢራቅ ባለፈው የተወረረ ጊዜ፣ በኢራቅ ላይ ጦርነት የተደረገ ጊዜ የአሜሪካን ክርስቲያኖች ምንድን ነው ያደረጉት? ፓምፕሌት ቤተ ቸርቾች ማለት ነው፣ ቤተ ክርስቲያኖች ፓምፕሌት የሆነ ወረቀት እንትን አዘጋጅተው በየቦታው ባቢሎን ወደቀች፣ ባቢሎን አለቀላት፣ ባቢሎን ትንቢቱ ተፈጸመ፣ ባቢሎን ወደቀች እያሉ ኢራቅን ባግዳድ ስትመታ እንትን ሲሉ ነበር። እና አንድ የደረሰኝና አንዱ ፓስተር ነው እና ከሌሎች ጋር መጥተው እንትን አሉ፣ ወረቀት ሰጡ። ምንድን ነው ስላቸው፣ ባቢሎን እኮ ተመታቸው። እንዴ የቱ ኢራቅ እንትን ያለው እኮ የመጽሐፍ ቅዱስ እንትን አለ፣ አለቀ፣ ዓለም ተጠናቀቀ እኮ ተጠናቀቀ፣ ባቢሎን ተመታች አሉ። የቱ ባቢሎን? ኢራቅ። ኦህ ድሃዎች፣ ድሃዎች ታሳዝናላችሁ። እግዚአብሔር ስለ እሱ አይደለም፣ ስለ ኢራቅ አይደለም፣ ስለ ኢራቅ አይደለም ያወራው፣ ስለ ቤተ ክርስቲያን ነው። ስለ በእኛ ዘመን በመጨረሻው ዘመን ስለምትመጣው ቤተ ክርስቲያን ነው የሚያወራው። ባቢሎን ማለት ባርነት ማለት ነው። ሌላ ምንም ትርጉም የለው። በባርነት መኖር፣ በጣዖት አምልኮት መኖር፣ በዛ መኖር ማለት ነው። እና በመጨረሻው ዘመን ሁለት አይነት ቤተ ክርስቲያኖች ይኖራሉ። ታማኝ የሆነች ጸንታ የምትኖርና የሰይጣን አገልጋይ የሆነች ደግሞ ሌላዋ ቤተ ክርስቲያን ትኖራለች። እውነተኛ ቤተ ክርስቲያንና የሐሰተኛ። ለምሳሌ ባለፈው እነዚህ ፓስተሮች በሆሞሴክሹዋልን ኢየሱስ አይቃወምም እያሉ የሚነሱት እንደዛ አይነቱ የሚኖርበት ሆሞሴክሹዋል፣ ላዝቢያን፣ እነዚህ መሪ የሆኑበት ቤተ ክርስቲያን የክርስቶስ ቤተ ክርስቲያን ይመስላችኋል? ፍጹም አይደለም። ባቢሎን ነው። ባቢሎን ባሪያ ናት። የሰዎችን ነፍስ ያጠመደች ይላታል። ስለዚህ ጌታ ቢፈቅድ እሱን ሰፋ አድርገን እናየዋለን። ራይ 17 18 ታላቋ ባቢሎን ወደቀች፣ ሚስጥር ናት ነው የሚለው። ሚስጥር ካለ ችግር አለበት ማለት ነው። ላይ በላይ የምትወስዱት ሳይሆን ውስጡን የምታዩት ነው። ዝም ብለህ እንዳትጋልብ ነው። ሚስጥር ነው ይህ ነገር፣ ሚስጥር ነው ካለ እግዚአብሔር የሚለን ነገር አለ ማለት ነው። ስለዚህ የሚናገረው ስለ ዝም ብሎ ባቢሎን ሳይሆን ሌላ ነው። ለምሳሌ 11 ላይ ራእይ 11 ላይ ምን ይላል? ጌታችን የተሰቀለባት ሰዶምና ግብጽ ይላል አይልም እንዴ? በድናቸው ከዛ ተጣለ በታላቂቱ ከተማ ጌታቸው የተሰቀለባት እሷም ሰዶምና ግብጽ ነው። ኢየሱስ ሰዶምና ግብጽ ነው ነው እንዴ? ከሰዶም እዛ ሄዶ ተሰቀለ? ግብጽ ላይ መጥቶ ተሰቀለ? ኧረ ባክተው፣ እንደዛ አይደለም። እንደሱ አይደለም ወገኔ፣ እንደሱ ማለት ግን ምንድን ነው? ምሳሌ መንፈስ ያው ለዛ ግን ይሰጠናል ቃል፣ አንድ ቃል ይነግረናል። ዝም ብሎ አይደለም እንትን የሚለን የሚነግረን፣ ዝም ብሎ አይደለም። ምንድን ነው የሚለው?
6 ራይ 11 6 እነዚህ ትንቢት የሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃዎችንም ወደ ደም ሊለውጡ የሙሴ ጋር የተያዘ ነው። በሚፈልጉበትም ጊዜ በመቅሰፍቱ ሁሉ ላይ ምድርን ሊመቱ ስልጣን አላቸው። ምስክራቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ያችን ሴት የሚዋጋት አውሬ ማለት ነው ራይ 12 ላይ ያለውን ይዋጋቸዋል፣ ያሸንፋቸዋል፣ ይገላቸዋል። ብዙዎች ይሞታሉ። እኔ ከባድ ነው ምለው ለዚህ ነው፣ በጣም ያስፈራል። ብዙዎች ሆይ ሆይ ያሉ ያልቃሉ። መጽሐፈ ዳንኤልን እና ራይን አንድ ላይ አድርጋችሁ ካነበባችሁ ካገነ ሁለቱን ማገናኘት እንትን ከቻላችሁ እጅግ አስፈሪ ነው። በመጨረሻው ዘመን ብዙዎች የሆይ ሆይ ክርስቲያኖች ናቸው። ገለባ፣ የእሳት ገለባ ናቸው። ለእሳት ነው የተዘጋጁት ብዙዎች። ለምንድን ነው? አንደኛ አይገባቸው። ዝም ብሎ መኖር ነው የሚፈልጉት። እንዲሁ ዝም ብሎ በቃ እንደተወለዱ ሃሌሉያ ኢየሱስ ጌታ ነው እንዳሉ ለመር ነው። ከዛ ያለፈው እስከ መጨረሻ የሚያጸና ኃይልና መንፈሳዊ ጉልበት እስከሌለ ድረስ መኖር አይቻልም። ክፉ ዘመን ነው፣ የመከራ ዘመን ነው እኛ ያለንበት። በድናቸው ምስክራቸውንም ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸዋል፣ ይገላቸውማል። ተመልከቱ። ለምሳሌ እየተዋጋን እንዳለ ልንገራችሁ፣ እያሸነፈ እንዳለ ሰይጣን። አንድ ምልክት ልስጣችሁ። ማርቲን ሉተርን ያየን እንደሆነ እንዴት አይነት ሰው ነው? የእግዚአብሔር ሰው ነው? የሰይጣን ሰው ነው? የእግዚአብሔር ሰው ነው። የእግዚአብሔር ሰው በነገስታት ፊት መዳን በኢየሱስ ነው በማለት 95ቱን የመጽሐፍ ቅዱስ ጥቅሶች ይዞ የሮማን ካቶሊክን እስከ አፍንጫዋ ድረስ የታገላት አንድ ሰው ነው። እነሱ በመንግስተ ሰማያት በሲኦል ያሉ ወገኖቻችሁን ወረቀት ገንዘብ ክፈሉና ወደ መንግስተ ሰማያት እናስገባለን እያሉ ሲያጭመረብሩ በእንትን ውስጥ ያለው መነኩሴ ነው የነበር። መነኩሴውን ነው እዛ መጽሐፍ ሲያገላብጥ አገኘው። ሰው በስራው የሚድን ከሆነ ክርስቶስ በከንቱ ሙቷል ይላል የሚለውን አገኘ። እንዴ ታዲያ ሌሊት እየተነሳው ምንከባለለው፣ ጧትና ሌሊት ምንከባለለው ምንድን ነው የሚለው? እዚህ ያለ መጽሐፍ ሰው በስራ ከሚድን ከሆነ እኔ ለምን እንከባለላለሁ? እንዴ አለና አቆመና ይህን መጽሐፍ ማንበብ አለብኛል። በገዳሙ ማለት ነው። ሙልጭ አድርጎ አነበበው መጽሐፉን። እዛ በኋላ ምን አለ? ያለንበት ሃይማኖት የረከሰ የከፋ የጠፋ ነው። ሰው ሚድነው በክርስቶስ ነው። መዳን በክርስቶስ ነው፣ በክርስቶስ ስራ እንጂ በእናንተ ገንዘብ ልታወጡ አችሉም ብሎ ያን ሁሉ እንትን ሁሉ ፕሮቴስት አድርጎ ገጠመ። እዛ በኋላ ፕሮቴስታንት ተባለ። እንደገና እምነት ሪቫይቭ አረገ። የእግዚአብሔር ልጆች በእግዚአብሔር ቃል መኖር ጀመሩ፣ መኖር በእግዚአብሔር ቃል። አሁን ግን የሉተራን ቸርች ለምሳሌ በሱ ነው ምንሄደው፣ በሱ መንገድ ነው። እሱ የእግዚአብሔር እውነተኛ የእግዚአብሔር ሰው ነው። ማርቲን ሉተር እውነተኛ የእግዚአብሔር ሰው ነበረ። ስለዚህ እንደ እርሱኛ ደግሞ ዛሬ እሳት ሁነን እየተቃወምን ሐሰተኞችን እየተቃወምን እንኖራለን ብለው የሉተራን ቸርች በሱ ስም ብለው ነው ቸርች መሰረቱ። አሁን ግን ማን ነው እንትን ያለው የሚመራው? ጌይ ባለፈው አመት መረጡ። ጌይ ለስንት አመት የሚገዛ? ለስድስት አመት የሚገዛቸው ፓስተር ሁኖ እንትን ሁኖ በላይ ሁኖ የሚያስተዳድራቸው ጌይ ነው። እዛ ውስጥ ክርስቶስ ይገኛል? በዛ ቸርች ውስጥ ክርስቶስ ይገኛል? አይገኝም። የረከሰው በተቀደሰው ቦታ ላይ ቁሞ ስታዩ አስተውሉ። የተቀደሰው ቦታ የቱ ነው? አሀ ቸርቹ ነው። ግን ማን መጣ? የረከሰው መጣና ስልጣኑን ወሰደ። በእግዚአብሔር ኤፌሶን የተሰሎንቄ መልእክት ተመልከቱት። ስለ ክርስቶስ መምጣት የሚያስተምረው ሁለተኛው ምንድን ነው የሚለው? በእግዚአብሔር ቦታ ላይ ይቀመጣል፣ ወንበሩ ይቀመጣል ይላል። ይመጣል የጨለመው ኃይል። ስለዚህ አሁን ያለንበት ክፉ ዘመን ነው። ከዛ ከብዙዎች ከሉተራን ቸርች ወጡ፣ ተበትነው። አንዳንዶችም ኤቲስት ሆኑ፣ አንዳንዶችም በቃ ተውት፣ ተበተኑ፣ እነዚህ ጋር አንኖርም ብለው እና አሁን ሌሎችን አብያተ ክርስቲያናት እንዴ የአሜሪካ ቤተ ክርስቲያኖች እስላም እየጠሩ አዛን እያስደረጉ አይደለ እንዴ ጸሎት የሚጀምሩ? አታዩም?
አዛን እየተደረገ አላሁ አክበር አላሁ አክበር ይያል አይደለም ይጀምረው? እቤተ ክርስቲያን ውስጥ ተቀልዳለህ እንዴ? ቀልድ ነው እንዴ ወገኖች? በዛ ውስጥ ነው ኢየሱስ የሚከብረው? ድንቅም ከበረች። አረ ኢየሱስ እንደዛ አይነት አይደለም፣ ጻድቅ ነው፣ ቅዱስ ነው። ስለዚህ ብዙዎች ወድቃሉ። እየሳበ ይጥላቸዋል፣ በጅራቱ እየሳበ ይጥላቸዋል። ያለንበት የጥፋትና የሞት ዘመን ነው። ሊሞቱ ያሉ ይሞታሉ፣ የሚበረቱ ደግሞ በእግዚአብሔር ቃል ይበረታሉ። ስለዚህ የኔ ምክሬ በርቱ ነው፣ እንበርታ ነው፣ እንበርታ ነው። ከትንሽ ከህፃን ጫጫ የከሌ ልጅ ማን ነው የከሌ ምንድን ነው ከዛ ወጣችሁ በስላችሁ በቃሉ አልቅሱ፣ ቃሉን ፈልጉ። የሚያቆመውን የእግዚአብሔርን ቃል ፈልጉ። የሚያበረታውን የሚያራምደውን የእግዚአብሔርን ቃል ፈልጉ እንጂ አሁን ያለንበት ዘመን ጭራሽ የውድቀት ዘመን ነው፣ የኪሳራ ዘመን ነው። ቅድስቲቱ ከተማ የተከበበችበት ዘመን ነው። ብዙ ቤተ ክርስቲያኖች የሞቱበት ሰባቱ አብያተ ክርስቲያናት ማለት ሰባቱ ሴቶች ምንድን ነው አብያተ ክርስቲያናት ልበል፣ ሰባቱ ሴቶች ምንድን ነው ያሉት? ምንድን ነው ነገራቸው? ምንድን ነው ነገራቸው? ኢየሱስ ጌታ ነው። ኢየሱስ ምንድን ነው የሚሉት? ኢሳያስ አራት ላይ ሰቨን ውመን አራት ሴቶች ሻል ቴክ ኦፍ ሆልድ አንዱ ነው አንዱን ማን አንዱን ሰው ይዙታል። ምንድን ነው ሸባ ናሽም በኢሽ አሃድ አንድ ሰው ይዛሉ ነው የሚለው። ባዮም ሀሁ በዛ ቀን ለሞር እንደዚህ ይላሉ፣ ላክሜኑ ነሆል ምግባችን እንበላለን፣ ዳቧችን እንበላለን፣ የራሳችን አለን። በስምላቴኑ ንልባሽ ልብሳችን እንለብሳለን፣ የራሳችን ልብሳለን። ራክ ኦንሊ ብቻ፣ እንዲያው አንድ ብቻ ራክ፣ ይቺ ብቻ ትሁንልን፣ ይቺ ብቻ ትሁንልን። ያንተን ልብስ አንፈልግም፣ ያንተን ምግብ አንፈልግም። አንዲት ነገር ብቻ ነው የምንፈልገው ከአንተ፣ አንዲት ነገር፣ አንዲት ነገር። ራክ በዕብራይስጥ ራክ፣ አንዲት ነገር። የእኛ ልብስ አለን። አረ አንፈልግም ኢየሱስ፣ ያንተ ልብስ አንፈልግም። አረ ያንተ ምግብ አንፈልጋትም፣ በፍጹም አንፈልግም። ያንተ ምግብ ነው አንፈልግም። ነው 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 ነው፣ ፈጽሞ ያንተ ምግብ ያንተ ልብስ አንፈልግም። አንዲት ነገር ብቻ እንፈልጋለን። ምንድነው የምትፈልጉት? ምንድነው የሚፈልጉት መሰላችሁ? ይካረ ሽምሃ አለኑ ኤሶፍ ሀርፓቴኑ ስምህ በእኛ ላይ ብቻ ይጠራ። ስምህን ብቻ ነው የምንፈልገው። ልብስ ከሆነ ጌይ ሞልቶናል፣ ላዝቢያን ሞልቶናል፣ ሌላም አለ ያለብስ ምን የሚለን ሞልቷል። ምግብ ከሆነ ነው አዋቂያን የምድራዊ ጠቢባን ሞልተውናል፣ እነሱን ያንን እንበላለን። ግን ክርስቲያኖች ተብለን እንጠራ? ይህ እኮ ነው አሁን ያለው። ካቶሊክን ውሰዱት፣ ኦርቶዶክስን ውሰዱት፣ ሌላውንም አሁን የምንላቸውን ፕሮቴስታንቶችን አሁን እንትን ያልኳቸውን ውሰዷቸው። እኛ የራሳችን አለን፣ የራሳችን የራሳችን አለን፣ አንፈልግም። እነዚህ እኮ ባቢሎን ናቸው። በእነዚህ ላይ ኢየሱስ የሚነግስ መሰለሽ? ኧረ እንዳትሳሳች እህቴ፣ ባቢሎን ማለት እነዚህ ናቸው፣ እነዚህ ናቸው። የራሳችን ነው የምንፈልግ፣ ያንተን አንፈልግም። ስምህን ብቻ ነው። ስሙን ወስደው ለርክሰት ዕቃ ያረጋሉ። ዛሬ የኢየሱስ ስም የረከሰበት ዘመን፣ እግዚአብሔር ስም የረከሰበት ዘመን ነው። በአሕዛብ መካከል እግዚአብሔርን በማክበር ፈንታ ስንት ተረት ተረት እየተካሄደ ያለበት ነው። ስለዚህ ምስክራቸውም ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸዋል፣ ይገላቸውማል። በድናቸውም በታላቂቱ ከተማ አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ
ሰዶምና ግብጽ የተባለችው ደግሞም ጌታቸው የተሰቀለባት ናት። ሆራ ቁጥር ስንት ነው? ቁጥር 8 11 8 ጌታቸው የተሰቀለባት ሰዶምና ግብጽ አይደለም። ግብጽ ኢየሱስ የተሰቀለው ኢየሩሳሌም ነው። በራስ ቁርን በዛን የተሰቀለው በኢየሩሳሌም ነው የተሰቀለው። ግን ምንድነው? ቸርች ለቸርች ነው የተሰቀለው፣ ለቤተ ክርስቲያን። እዛ የተሰቀለው ለማን ነው? ለምርጦቹ ምርጦቹን ሊያድን ነው። እነሱ ግን ወደ ምንነት ይሄዳሉ? ወደ ሶዶምና ግብጽ። ባርነት አለ በዛ። ሶዶም ርክሰት ነው፣ ግብጽ ባርነት ነው። ሁለቱ ይያዛሉ። ዝም ብሎ አገሩን ሲጠራ እንትን አይደለም። ሶዶም ምንድን ነው? ርክሰት፣ ግማት፣ ጥንባት፣ ክርፋት። ግብጽ ባርነት፣ በሰንሰለት ታስረሽ የምትኖር። ስለዚህ ሁለቱ የነገሱበት። ዛሬ ቤተ ክርስቲያን እንደዚህ ናቸው አብዛኛዎቹ ማለት ነው። አብዛኛዎቹ እንደዚህ አይነት ነው ያለ ነው። ስለዚህ የት እንዳለን ማወቅ ያስፈልጋል። በምን አይነት ሁኔታ እንዳለን ማወቅ ያስፈልጋል። አሁን ሰው ምን መሰላችሁ? አንዳንዱ ሰው ከሚሰማው ቃል ውጭ ሌላ ነገር መስማት አይፈልግም። አልፈልግም ኖ ዘመኑን ዋጁ። ምንድን ነው በአካባቢ እየሆነ ያለው? ዘመኑን እየው ግዛው፣ በዘመኑ ላይ ወቀው ማለት ነው። ምን እንደሆነ እያለ እንደሆነ ይህ ሲሆን ስታዩ አይናችን ጨፍነን ማምለጥ አንችልም። ለዚህ ነው እኔ በየቀኗ በየአገሪቱ የሚሆነውን እንትን ለማለት ምፈልገው። ምን እየሆነ ነው ያለው? ጌታ ሆይ ምንድን ነው ይህ ሁሉ እየሆነ ያለው? ይህ ሁሉ ምንድን ነው? እነዚህ ግራ መጋባት ምንድን ነው? እና እንደዛ ነው እግዚአብሔር የሚለው። እና ያቺ ሴት ደግሞ በመንፈሳዊ ይላታል ይላል። ይህን ደግሞ በመንፈሳዊ ሶዶምና ግብጽ ነው። ያችኛዋን ሴት ግን ነፍሰ ገዳዩዋን ሴት ምን ይላታል? ራእይ 17 ነው አነብላችኋለሁ። ሰባቱንም ጽዋዎች ከያዙት ከሰባቱ መልአክ አንዱ መጥቶ ና በብዙ ውሃዎች ላይ የተቀመጠችውን ታላቂቱን ጋለሞታ ፍርድ አሳያለሁ። ጋለሞታ ናት። የምድር ነገስታት ከእርሷም ጋር ሴሰኑ። እነማን ናቸው የምድር ነገስታት? የምድር መሪዎቹ አይደሉም? እኛን ነው። ብዙዎች ይጠፋሉ፣ ብዙዎች ይሰስናሉ። በምድር የሚኖሩ ከዝሙቷ ወይን ጠጅ ሰከሩ ብዙ ብሎ ተናገረኝ። በመንፈስም ወደ በረሃ ወሰደኝ። የስድብም ስሞች በሞሉበት ሰባት ራሶችና 10 ቀንዶች ባሉት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ። ቀይ አውሬ ያ እውነተኛይቱን ሴት የሚያሳድደው አይ ያ አውሬ እዚች ሴት ላይ አለ። ያም ቀይ አውሬ ነው ዘንዶ። ይህም ያው ቀይ ነው። ምንድን ነው እየጠጣ ነው? የሰዎችን የቅዱሳንን ደም እየጠጣ እያጨረበረ ደማቸውን እየጠጣ ነው። ቀይ ሆኖ ምኖሩባት ወይን ወሰደ። በመንፈስም ወደ በረሃ ወሰደኝ። ወዴት? ኧረ እባክተው ወደ በረሃ። በረሃ ያለችው ያችኛይቱ ሴት አይደለች? ይሄም እየተከተለ ነዋ። በበረሃ ነዋ። በምድረ በዳ ስንሄድ ሊያስቀረን እኮ ነው። ምድረ በዳ ነው ያለ ነው። አሁን እኛን ለማስቀረት ነው። በበረሃ ነው ያለ ነው። የእግዚአብሔር ሕዝብ ወይ ንቃ! አንተን ለማስቀረት አንተን ለማረድ ነው። ሌባው ካራ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣው። ሌባው ሊያርድ ሊሰርቅና ሊያጠፋ ነው የሚመጣው። ታዲያ ለእኛ ሊሰርቀን ነው የሚመጣው? በበረሃ ሴቲቱን እየጋለበ ዘራፊቱን። እንግዲህ እነዚህ የጥፋቶችን በሙሉ ውሰዱት፣ ሃይማኖቱን ሁሉ ጨምሩበት። እስልምናውንም፣ ካቶሊኩንም፣ ኦርቶዶክሱንም ሁሉንም እዛ ውስጥ አድርጉት። ሰዎችን ከእግዚአብሔር መንግስት የሚያስቀረው ሁሉ እዚሽ ጋር አብሮ ይጨመራል። የጥፋት ልጅ ሁሉ አብሮ ነው ያለ። አንድ ሴት አረጋትችን። ያችኛዋ ሴት የከበረች ሴት፣ እውነተኛ ሴት፣ ለባሏ ዘውድ የሆነች ሴት፣ እውነተኛይቱ ሴት። ይህቺ ግን ሌባ ዘራፊ ሴት በበረሃ ሴቲቱን በበረሃ ወሰደኝ። የስድብም ስሞች በሞሉበት
ሰባት ራሶችና 10 ቀንዶች ባሉበት በቀይ አውሬ ላይ አንድ ሴት ተቀምጣየው። ሴቲቱም በቀይና በሐምራዊ ልብስ። ይሄ ምንድነው? ቀይና ሐምራዊ ልብስ የካህን ልብስ ነው። የካህን ልብስ ነው። የቅድስና ልብስ ነው። ግን ወስዳ ምን አረገችው? የግማት እቃ፣ የርክሰት እቃ፣ የጥፋት እቃ፣ የሞት እቃ። በሐምራዊ ልብስ የተጎናጽፋ በወርቅና በከበሩ ድንጋዮች በእንቁዎች ተሸልማ ነበር። ኧረ እባክህ ዘርፋ ዘርፋ የእግዚአብሔርን እቃ ዘርፋ ዘርፋ የከበሩ ድንጋዮች፣ ለክብር የተጠሩ ድንጋዮች፣ ሕያዋን ድንጋዮች የነበሩትን እነዚህን እየዘረፈች እየዋጠች። እነዚህ ምንድን ናቸው? በጅራቱ ስቦ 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 የሚጥላቸው አውሬው። እነዚህ እኮ መጥፎዎች ናቸው እንዴ? ኧረ በጣም እንቁዎች ናቸው። ለእግዚአብሔር እንቁ የሆኑ የነበሩት ናቸው እነዚህ። ከበሩ ድንጋዮች በእንቁዎች ተሸልማ ነበር። በእጇም የሚያጸይፍ ነገር፣ የዝሙትና ዋርኩሰት የሞላበት የወርቅ ጽዋ ይዛዘች። የወርቁን ጽዋ ወስዳ በምን ሞላቸው? በርክሰቷ ሞላቸው። የወርቅ ጽዋ በእግዚአብሔር ቤት ነበር የሚያገለግለው። ያንን ወስዳ ልክ ባቢሎን ናቡከደነጾር የወርቁን ጽዋ ወስዶ ምንድን ያደረገው? ልጁ ምን እንዲጠጣ በእንትን በጣዖታት ከተማ አወዝ አስቀምጦ እንዲጠጣበት አረገ። ለዛ ነው የእግዚአብሔር እጅ መጥቶ በእጁ የጻፈበት ዳንኤል እንዲፈታው የተደረገው። የከበረውን የእግዚአብሔርን ዕቃ ወስደው ለርክሰት፣ ለግማት፣ ለዝሙት፣ ለአመንዝራዎች አረጉት። እች ደግሞ እንደዛ ናት። የእግዚአብሔርን የከበረውን የወርቅ ጽዋ ወስዳ በግማቷ ሞላቸው፣ በርክሰቷ ሞላቸው። ያዘች። በግንባሯ ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት ሁሉ እናት ተብሎ ተጻፈ። ምስጢር ነው። ምስጢር ለምንድን ነው ምስጢር የሆነው? ባቢሎን ሳይሆን ሌላ ናታ? ሌላ ናት። ምስጢር ነው። ወቀው ምስጢሩን። ብዙ ሰው ባቢሎን ወደቀች፣ ባቢሎን ወደቀች። ኧረ እባክተው ራስህ የቆምክበትን አስብ። ራስህ የቆምንበትን እናስብ። ዛሬ እውነተኛውን ቸርች ማግኘት አስቸጋሪ ሆኗል። ዛሬ ሁሉ ነገር እየተበላሸ ሄዷል። ዛሬ ዘመናችን አስጨናቂ ዘመን ይመጣል ያለው ለዚህ ነው ለጢሞቴዎስ የተነገረው። ገንዘብ ወዳጆች፣ በገንዘብ ብዙ ነገር የሚያረጉ ፓስተሮች፣ ምኖች፣ አገልጋዮች። ነብይ ሞልቷል። ነብይ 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 ነብዩ ከሌ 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 ነብዩ ከሌ። ነብይ በቃ ኢየሱስ ነው ነብይ፣ መጽሐፍ ላይ ያለው እንጂ በየመንደሩ የሚፈልቅ የነብይ ቃል ማንንም አያድንም። ከተጻፈው አትለፍ። የተሰጠው ውጭ የምትኖሪ ከሆነ ነብይ፣ ለቃሚ ነብይ ፈላጊ ከሆንሽ ብትጠነቀቂ ያስፈልጋል። ተጠንቀቁ። ነብይ ማንም ነብይ የለም። ዛሬ ከመጽሐፉ ከተጻፈው ውጭ የሚያመጣ እሱ የተረገመ ነው። ነብይ በለው፣ ደብይ በለው፣ ቅብይ በለው፣ ምን በለው፣ ምን በየው፣ የፈለገ በየው፣ የወደቀ ነው። የወደቀ የተረገመ ነው። ኢየሱስ ጌታ ነው። የተረገመ ነው። እርግማን የሞላውን የእርግማን ዕቃ ነው። ስለዚህ እቺ ሴት ዛሬ አሁን ለምንድን ነው ብቻ ጀመረኝና ወደዚህ መጣሁ እንጂ ገና ነው ወደዚህ አይደለም የምንመጣው። ግን እቺ ሴት ሰፋ አድርገን እናያታለን እግዚአብሔር ቢፈቅድ። ጋለሞታይቱ ናት። የገለሞተ አመንዝራ ማለት ምን ማለት ነው? ለአንድ ከባሏ ወደ ሌላ ሄደች ማለት ነው። እቺ እንዴት ነው የሄደችው? ስለዚህ ሰፋ ባለ እንማራለን። እግዚአብሔር የተመሰገነ ይሁን። ለምሳሌ ምን ይላል መሰላችሁ? ምሳሌ በዚህ የተሞላ ነው። ምሳሌ
23 22 ጀምሮ የወለድህን አባትህን ስማ፣ እናትህም ባወረደች ጊዜ አትናቃት፣ ባረጀች ጊዜ አትናቃት። አሁን እናታችን ምን እየሆነች ነው? ዘመኑ እየተፈጸመ ጊዜው እያለቀ ነው። በዚህ ጊዜ አትናቃት። እናትና ስለ እናት ሲያስተምር ብዙውን ጊዜ ሰው ምሳሌን ወደ እናትና ወደ አባት ነው የሚሄድ። የእናትህን ምክር አትተው ይላል። ምን ማለት ነው የእናትህን ምክር አትተው? አንተ ክርስቶስን አገኘ፣ እናትህ ግን እዛ በጣዖት ስንቱን ጣዖት እያመለከች አለች፣ ወይም ደግሞ እንትን አለች። ኧረ ልጄ እባክህ ስማኝ፣ እኛማ ድዋ ድዋ ነው የምናስደርግ፣ እነዚህን አስጠርተን እንደዚህ እንደዚህ ነው የምናረግ። ልጄ አትተው፣ እንደዛ ነው ነው አይደለም? እናታችን ሰዎች የአባቴ ልጆች ይላሉ። የእናታችንም ልጆች ነው። የአባት ልጅ ከሆንክ እናትም አለች። ቤተ ክርስቲያን እውነተኛይቱ የትኛይቱ? መሰረተ ክርስቶስ፣ ሙሉ ወንጌል፣ ይሄ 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 አይደለም? ወጥ የሆነች ከሁሉንም አጠራቅማ የያዘች አንዲት መንፈሳዊ እውነተኛ ቤተ ክርስቲያን አለች። እርሷም ይላል አዲሲቱ ኢየሩሳሌም፣ ምን አለ ሐዋርያ ጳውሎስ? እሷም እናታችን ናት፣ እናታችን ናት። ገላትያ ላይ እንደዛ ይላል። እርሷም እናታችን ናት፣ እናታችን ናት። እናታችን ናት። ገላትያን አንብቡት። እግዚአብሔር ይባረክ። ስለዚህ ስለ እናት ስለ ሴት ምሳሌ ላይ ስለ እናት ሲናገር እናትና አባት አባታችን እግዚአብሔር ነው። እውነተኛዋ ቤተ ክርስቲያን እውነትን የላከ እውነት የሚሰራባት ቤተ ክርስቲያን እሷ ደግሞ እናታችን ናት። ኢንቪዚብል ቸርች ወይም ደግሞ የማትታየው ቤተ ክርስቲያን በመንፈስ ህንድ ያሉትን፣ አሜሪካ ያሉትን፣ ኢትዮጵያ ያሉትን ሁሉንም አሰባስባ ያዘች አንዲት አካባቢያዊ ያልሆነች ዓለም አቀፋ የሆነች እውነተኛ ቤተ ክርስቲያን አለች። ሌላው ሁሉ ቢወድቅ እንኳን እቺ ጸንታ ትኖራለች። አክሊል ያረገች እቺ ናት። አክሊሎችን የተጎናጸፈች እውነተኛይቱ ቤተ ክርስቲያን ዩኒቨርሳል ቸርች ይባላል። ዓለም አቀፋዊ ቸርች በደሙ እንትን ያላት የሲኦል ደጆች የማይቋቋሟት። አሁን ትልቁ ቸርች ምንድን መሰላችሁ? ቸርችን የቤተ ክርስቲያናትን የሲኦል ደጆች አይቋቋም። ይቋቋመው ታዲያ የጣላቸው እነዚህ ምን ሆነውን? ግን አለች እውነተኛ ቸርች። ሁላችንም የክርስቶስ የሰማያዊቱ ኢየሩሳሌም እናታችን የሆነች እና እሷ እናታችን ናት። እሷ አለች። ኢየሱስ ጌታ ነው። ላይኛይቱ ገላትያ 24:26 ላይኛይቱ ኢየሩሳሌም ግን በነጻነት የምትኖር ናት፣ እርሷም እናታችን ናት። እርሷም እናታችን ናት። ስለዚህ የእናቴ ልጅ ስትል የአባቴ ልጅ ስትል የእናቴም ልጆች ማለት አለብን። እናታችንም እውነተኛ እናት አለች፣ የምትጋደል በዓለም ዙሪያ የቅዱሳን ሁሉ እናት የሆነች አለች። ኢንቪዚብል የማትታይ ነገር ግን ላይኛይቱ ኢየሩሳሌም የቅዱሳን ማህበር ሁሉ የተጠራቀሙባት እቺ እናታችን ናት። ሌላይቱ ግን እና ምንድን ነው? አትናቅ፣ እውነትን ግዛት፣ አትሸጣትም፣ ጥበብን፣ ተግሳጽንም፣ ማስተዋልንም። የጻድቅ አባት እጅግ ደስ ይለዋል፣ ጠቢብንም ልጅ የወለደች እናት ሐሴት ታደርጋለች። አዎ ጥሩ ልጆችን እነ ጳውሎስን እነዚህን ልጆቿን የወለደች እናት በጣም ሐሴት ታደርጋለች። ለባሏ ዘውድ ናትና ዘውድን ተሸክማለች። በመጨረሻው ጊዜ ዘውዶቿን ደግሞ ለነገስታት ንጉሥ ለአማልክት አምላክ ታሸክመዋለች ዘውዱን። ስለዚህ እቺ ለባሏ ዘውድ ናት። እግዚአብሔር ይባረክ።
የጻድቅ አባት እጅግ ደስ ይለዋል። ማን ነው? ጠቢብን የወለደ ሐሴትን ያገኛል። ጠቢብን ልጅ የወለደ ሐሴትን ያገኛል። አባትና እናትህ ደስ ይበላቸው፣ አንተንም የወለደች ደስ ይበላት። ስለዚህ ስለ እናቱ ነው የሚናገር። ደስ ይበላት ጋለሞታ ሴት ልጄ ሆይ ነው። ልጄ ሆይ ልብህን ስጠኝ፣ አይኖችህም መንገዴን ይውደዱ። ጋለሞታ ሴት የጠለቀች አዘቅት ናትና ሌላይቱም ሴት የጠበበች ጉድጓድ ናትና እንደ ሌባ ታደባለች፣ ወስላቶችንም በሰው ልጆች መካከል ታበዛለች። ጋለሞታ ሴት ይህ ነው ዲች ወጥመድ ናት ነው የሚለው። ጋለሞታ ሴት ወጥመድ ናት፣ ከእርሷ የወደቀ መድኃኒት የለውም። ስለዚህ ነው የፌሚኒስቶች የሴት መብት ተቃዋሚዎች ተነስተው መጽሐፍ ቅዱስ በብዙ አገር ላይ እንትን እንዲል ቃሉን እንዲለውጥ። ካሁን በኋላ ቃሉን እስካልለወጠ ድረስ ይህ መጽሐፍ ቅዱስ የነውር መጽሐፍ ነው። የዘቀጠች አዘቅትናት እንዴት ይላታል? ሴትን ወደ ታች የሚጥል መጽሐፍ ነው። ኧረ ስለ ሴት አይደለም የሚናገረው፣ ስለ እዛችኛይቱ ነው። እዚሁ ለኃጢአተኞችን ሴቶች አጋለሞታ ሴትማ ኢየሱስ ያድናል፣ ስንቱን አድኗል። ግን እቺ የዘቀጠች አዘቅት የሆነች ሴት አለች። ይህ መጽሐፍ በጣም ኦፌንሲቭ ነው። ሴቶችን በጣም ነው። ሰው እውር ሲሆን እንደዛ ነው። ሴቶችን ይዋጋል አይደለም። እግዚአብሔር እዚህ ላይ የሚያወራው ስለ አሜሪካ ሴት ወይም ደግሞ ስለ ሴት አዳሪ ሴት አይደለም። ነገር ግን ሰዎችን ሁሉ የምታጠምድ ምንድን ነው? ታጠምዳለች። አጥማጅ ናትች ወጥመድ ያላት ሴት። እንደ ሌባ ታደባለች፣ ወስላቶችንም በሰው ልጆች መካከል ታበዛለች። ጋለሞታ ሴት የጠለቀች አዘቅት ናትና። ምን አይነት ናት? የጠለቀች አዘቅት። አዘቅት ውስጥ ከገባ ምን እያለ ነው የሚሄደው? እየሰጠመ እወጣለሁ ብትል እግርህ ይወጣል? ሊወጣ ይችላል? አይችልም። አቅም የለም። አዘቅት አጥኑት። አዘቅት እንዴት እንደሆነ እዛ ውስጥ የገባ እየሰጠመ ነው የሚሄደው። ቀስ በቀስ ነው። አንዴ አይደለም ጅው ብሎ የሚሄደው፣ ቀስ እያለ ወደ ታች እየዘገጠ ይሄዳ። አዘቅት ናት። ስለዚህ ያን ምሳሌ ነው አምጥቶ የሚያሳይ። ኧረ እባክህ ለምን ሴቷን ስለዚህ ምሳሌን ያየን እንደሆነ ምሳሌ የሚያወራው ስለ ሴቶች ሳይሆን ስለጠለቀችው አዘቅት ስለ ክፉቱ ሴት ነው። ኢዮብንም እናያለን። አሁን እስኪ ኢዮብ 24:15 ያመንዝራ አይን ድግዝግዝታን ይጠብቃል፣ ማንም አይን የማንም አይን አያየኝም ይላል፣ ፊቱንም ይሸፍናል። ምንድን ነው? በጨለማ ነው የምታጠምደው። ድግዝግዝግዝ ያለውን ጨለማውን ተጠምዶ በማታውቀው ነገር ነው። አረ እግዚአብሔር እኮ እንደዚህ ነው፣ ኢየሱስ እኮ እኔ አምላክ ነኝ አላለም። አረ አላለም እንዴ? ይኸው ተመልከተው መጽሐፉን። ይኸውልህ እሱ የሚለው እኔ እግዚአብሔር አብ የላከኝ ነው ማረገው ነው የሚለው፣ አብ እንደላከኝ ነው። ስለዚህ አዎ እኔ ከአብ በስተቀር ሌላ ምንም የለኝም ይላል። ድግዝግዝ ባለብህ ነገር ላይ ያጠምዳል፣ በማይገባህ ነገር ላይ። ስለዚህ ነው በእውቀት መሞላት የሚያስፈልገው። በጥበብ እንሞላ፣ በእግዚአብሔር ቃል እንሞላ ምለው ለዚህ ነው። ድግዝግዝ ያለበትን ቦታ ላይ ይይዝና እዛ ላይ ወጥመዱን ይዘረጋል። ሰይጣን እንደዛ ነው። ይቺ ሴትም እንደዛ አይነት ነው። ደገዝጋዛውን ጨለማውን ትንሽ ብርሃን ታመጣለች። ትንሽ ብርሃን ታሳያለች። የውሸት ብርሃን ነው።
የውሸት ብርሃን ታሳያለች። ሌባ ናታ። መንገዷ እንዴት እንደሆነ ዘጠኝ እንዴት አድርጋ እንደምታጠምድ ሰባት ዘጠኝ ምሳሌ ሰባት ዘጠኝ ላይ አለ። ምሳሌ ሰባት ዘጠኝ ላይ ወደዚች ሴት እንዴት ነው የሚገባው የሰው ልጅ እንዴት ነው የምታረገው እንዴት አድርጋ ነው የምትጠምደው? ምሳሌ ሰባት ዘጠኝ ቀደም ብሎ ያወጣ ካለ አንብብልኝ። ሰባት ዘጠኝ አረት አንብብልኝ እቴ። ኦኬ ሰባት አላዋቂዎች መካከል አላስተዋሉም፣ ከጎብዛዝትም መካከል ብላቴና አእምሮ የጎደለውን አየሁ። ስለ እርሷ ነው። ከላይ ስትሄዱ ማናት እች? አመንዝራዋ ሴት ነው። በአደባባዩ ሲሄድ በቤቷም አቅራቢያ ሲያልፍ የቤቷን መንገድ ይዞ ወደ እርሷ አቀና። ማታ እሺ ምን ሆነለት? ማታ ነው፣ ገና ጊዜ ነው። ማታ ማለት ጨለማ አይደለም። ሲመሽ ትንሽ ጨለም ሲል፣ ውድቅት ሲሆን ጨለምለም ሲሆን፣ በሌሊት በጽኑ ጨለማ። አያችሁ ሰው ወደ እናንተ የሚመጣው አጥማጅ ወደ እናንተ የሚመጣው ትንሽ ብርሃን ይዞ ነው የሚመጣ፣ ተስፋ ሰጥቶ ነው የሚመጣ። ጆቫ ዊትነስ ወደ እናንተ የሚመጣው ዝም ብሎ አይደለም፣ የሆነ ነገር ይሰጣል። እስልምና የሚመጣው ምን ብሎ ነው? አሀ አለን መድኃኒት፣ ትንሽ ብርሃን ይዛል እና ምን ይሆናል? ማታ ኦኬ፣ ሲመሽ ጨለማ አለ፣ ውድቅት ሲሆን ኦው ጨለማው እየበረታ አለ፣ በሌሊት ጽኑ ሌሊት ሆነ። በቃ በጽኑ ጨለማ ከሌሊት የባሰ ሆነ። ሌሊት ከዛ ወደ ጽኑ ጨለማ። መንገዱን ተመልከቱ፣ ትንሽ ብርሃን፣ ትንሽ ጨለም፣ ከዛ ጨለምለም፣ ከዛ ጭልምልም፣ ከዛ ድቅድቅ ጨለማ። መንገዱ ይሄ ነው። ወደዛ ስትሄዱ የሚወስዳችሁ ከክርስቶስ አውጥቶ የሚወስዳችሁ በእንደዚህ አይነት ነው። እንደዚህ ነዋ፣ እንደዚህ ነው። እዛ ወዲያ ልትወጣ ማችልበት ድቅድቅ ጨለማ ውስጥ ትገባለህ። ጨለማ ሁሉ ነገር፣ ምን ተስፋ አለሽ? እና በጨለማ ነው፣ በጨለማ እንትን ይላል። ማንም እንዳየው አመንዝራ ሴት ምንድን ነው? ድግዝግዝታ ማለት ይቅርታ፣ በድግዝግዝታ ይጠብቃል። ማንም አይን አላየኝም ብሎ ይህ ሰዎችን ያሸንፋል፣ ይጠምዳል፣ ይወስዳል። ምሳሌ ሁለት ቁጥር 16 ከጋለሞታ ሴት አንተን ለመታደግ እንግዲህ ምንድን ነው የሚለው? ትእዛዜን ጠብቅ፣ ቃሌን ጠብቅ፣ ጋዝን ጠብቅ። ከዛ ምን ያደርግላል? ከጋለሞታ ሴት አንተን ለመታደግ እንቁ ቃሏንም ከምታለዝብ ከሌላይቱ ሴት የሕፃንነት ወዳጇን የምትተው የአምላኳንም ቃል ኪዳን የምትረሳ። ይሄ ለካ ቃል ኪዳን አላት። ስለዚህ የሚናገረው ማንንም ሴት አይደለም፣ የአምላኳን ቃል ኪዳን ረስታ ወደ ጥፋት ሰዎችን ይዛ ምትሄዳለች። አባ ብዙዎችን አብያተ ክርስቲያናት እዩዋቸው፣ እንደዛ ናቸው። እነዚህ ናቸው። እችናት ጋለሞታ፣ እችናት የዘቀጠች አለቅት። የሕፃንነቷ ወዳጇ ማን ነው? እግዚአብሔር ነው የምትተው፣ የአምላኳንም ቃል ኪዳን የምትረሳ። ቤቷ ወደ ሞት ያዘነበለ ነው፣ አካሄዷም ወደ ሙታን ጥላ፣ ወደ እርሷ የሚገቡ ሁሉ አይመለሱም፣ የሕይወትንም ጎዳና አያገኙም። አንተም በመታደግ ሰዎች መንገድ እንዳትሄድ የጻድቃንን ጎዳና እንድትጠብቅ። ስለዚህ ቃሌ ይጠብቅሃል። ቃሌን ያዝ፣ ቃሌን ያዝ፣ ቃሌን ትእዛዜን ያዝ። አመንዝራዋ ሴት ይጠብቅሃል። ከአመንዝራዋ ከዚች የአምላኳን ሕግና ስርዓት የምትረሳ ያ እግዚአብሔርን። እነዚህ የት ነው የወጡት? ከእውነተኛ ቤተ ክርስቲያን ነው የወጡት። ይህ ሁሉ የት ነው የወጣው? ይህ ሁሉ ሃይማኖት የት ነው የወጣው? ከእውነተኛይቱ ቤተ ክርስቲያን ነው አፈንግጦ የወጣው። ስለዚህ የሞት ስርዓት ነው። ከነ ጳውሎስ ከነበረው ከነሱ ነው የወጣ። እዛ ወዲያ ነው ይህ ሁሉ አሸክት የወጣው።
ይሄ ሁሉ ምንድነው? ጋለሞታ ሴት ነው የሞተ የወደቀ የካራፋ ሰዎችን የሚያጠምድ ወደ ሞት የሚወስድ የሞት ፈረስ ነው። ስለዚህ ወገኖች አስተውሉ አስተውሉ። እንቀጥላለን፣ ዛሬ ከዚህን ጨርሳለን። ገና ብዙ ነው። ስለዚህ ሴት ብዙ ነገር አለ፣ ገና ብዙ ነገር አለ። ስለዚህ እሷንም ወቁ፣ እውነተኛይቱንም ወቁ። ስለዚህ አውቀን የት ላይ ነው ያለን፣ መንገዳችን የት ነው የሚለውን ማየት እንችላለን። እግዚአብሔር ከእናንተ ጋር ይሁን። ጌታ ይርዳን። ሰላም ሁኑልኝ። ደና ሁኑ።